በኢኤፍኤል ዋንጫ ሶስተኛ ዙር ማንቸስተር ሲቲ፣ ቼልሲ፣ አስቶን ቪላ ጨዋታቸውን ያደርጋሉ። እነዚህ እንመለከታለን። ማንቸስተር ሲቲው ሮድሪ አመቱን ሙሉ ወደ ሜዳ ላይ መለስ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከፍ ያለ ጉዳት አጋጥሞታል የሚል መረጃ ነው እየወጣ የሚገኘው። ትናንት አመሻሹን ጀምሮ ትልቁ ዜና ይህ ዜና ነው። ይህንን እንመለከታለን። ሌሎችም መረጃዎች ይኖሩናል። መልእክቶችን አድማጮቻችን ልታደርሱን ትችላላችሁ። ጥያቄዎችም ካሉ በቻልነው አቅም እንመልሳለን። የሮድሪን ጉዳይ እንመልከት። ማንቸስተር ሲቲ በጣም ከሚፈልጋቸው አስፈላጊ ከሆኑ ተጫዋቾች መካከል ሮድሪ አንደኛው ነው። ከአርሰናል ጋር በተደረገ ጨዋታ ተጎድቶ ወጥቶ ነበር። በዛ ጨዋታ ላይ እንኳን ተጽዕኖ ከፍ ያለ ነው በሚል አስተያየቶች ሲሰጡ ነበር። ይህ ተጫዋች ለውድድር አመቱ ሙሉን ወደ ሜዳ ላይ መለስ ይችላል የሚል መረጃ ወጥቷልና ለማንቸስተር ሲቲ ይሄ በጣም ከባድ ዜና ነው። ጥር የዝውውር መስኮት እንኳን ተጫዋች ቢያስፈርም እንኳን ይህንን ተጫዋች መተካት የሚችል በሱ ደረጃ ያለ ተጫዋች ማግኘት በጣም ከባድ ስለሆነ ትልቅ ዜና ነው። ኤሲኤል ነው ጉዳቱ። እንደዚህ አይነት ጉዳቶች ደግሞ ለረጅም ጊዜ ይወስዳሉ፣ አይቆይ ወራትን ይወስዳሉ። በዚህ አመት ላይ መለስ የሚችልበት እድል እንዳለ ኤስፒኤን መረጃ ይዞ ወጥቷል። የባለንዶር ተገማች ተጫዋች ነው። ይገባናል ለስፔናውያን የሚል አስተያየት እሱን በተደጋጋሚ ሲሰጥ ነበረ። በርካቶች ከቪኒ ጁኒየር ጋር እያፎካከሩት ይገኛሉ። ይህንን አመት የባለንዶር አሸናፊ የመሆን እድል አለው። በተለይም ደግሞ በአውሮፓ ዋንጫ ክረምት ላይ የተደረገውን ውድድር ስፔን ስታሸንፍ የውድድሩ ኮከብ ተጫዋች ነበረ። በአጠቃላይ የነበረውም ተጽዕኖ በጣም ግዙፍ ነበረ። መከላከሉ ላይም ማጥቃቱ ላይም አጠቃላይ እንደ ቡድን ስብስቡን ሚዛኑን በመጠበቅ በጣም ቁልፍ ተጫዋች ነበር እና ለስፔን ሌሎችም በጣም ግሩም ተጫዋቾች ነበሩ። ላሚን ያማል የመሳሰሉ በጣም አስደናቂ ተጫዋች ነበሩ። የዚህ ተጫዋች ሚና ግን በጣም ከፊል ስለነበረ ኮከብ መባሉ ይገባዋል፣ ለባለንዶሩ መታጨቱ ይገባዋል የሚል አስተያየት የሚሰጥለት ነው እና ይህንን ተጫዋች ማንቸስተር ሲቲ አጥቷል። አምና 50 ጨዋታዎችን አድርጓል። በጣም የሚገርመው ግን ከሳምንት በፊት በርካታ ጨዋታዎችን ተጫዋቾች እንዲያደርጉ እየተገደዱ ነው። ስለዚህ ረፍት ያስፈልጋቸዋል እና ተጨማሪ ተጫዋቾች ጨዋታዎች መምጣት የለባቸውም፣ ይህ የሚሆን ከሆነ ተጫዋቾች ማመጻቸው የማይቀር ነው የሚል አስተያየት ሰጥቶ ነበረ። ለጉዳት ይዳርጋቸዋል በሚል ማለት ነው። ከሳምንት በኋላ እሱ ራሱ ተጎዳ በማንቸስተር ሲቲ ጨዋታ። አምና በርካታ ጨዋታዎችን አድርጓል። ማንቸስተር ሲቲ ነው የሚጫወተው እሱ። ስለዚህ በርካታ ጨዋታዎችን ያደርጋል በሁሉም ውድድሮች ላይ ማንቸስተር ሲቲ ስለሚጓዝ። በፕሪሚየር ሊጉ 38 ጨዋታ ግዴታው ነው ያደርጋል እንደ ክለብ። ከዛ ውጭ ደግሞ የአውሮፓ ቻምፒየንስ ሊግ፣ ኤፍኤል ዋንጫ፣ ሌሎችም ጨዋታዎች ላይ ግዴታ ክለቡ ስለሚሳተፍ እነዚህን ጨዋታዎች በሙሉ ያደርጋል። የብሔራዊ ቡድን ጨዋታዎችም ደግሞ ደረጃቸውን ከፍ ለማድረግ ከፍ ያለ ነገር ይዘው እየመጡ ነው እና ጨዋታዎች እየተጨመሩ ነው። የአውሮፓ ቻምፒየንስ ሊግ ተሳታፊ ክለቦችን ወደ 36 ከፍ አድርጎ ሁለት ጨዋታዎችን ደግሞ አሁን ጨምሯል። ቁጥራቸው የጨዋታዎቹ ቁጥር ከፍ እያለ ስለመጣ ከሚበሳጩትና ትክክል አይደለም እያሉ ሁልጊዜ ከሚናገሩ ተጫዋቾች መካከል አንደኛው ነበረ። ደርሶበታል፣ ተጎድቷል። ይሄ ጉዳት ደግሞ በጣም ጠንካራ ነው። በጣም የሚገርመው ነገር ብዙ የሚጎዳ ተጫዋች አለመሆኑ ነው። ከዚህ አስቀድሞ የተወሰኑ ጨዋታዎች ያመልጡታል እንጂ ረዥም ጊዜ ተጎድቶ ከጨዋታ ውጭ የሚሆን አይደለም። በጣም ጠንካራ ተጫዋች፣ ሰራተኛ ተጫዋች ነው። እሱም ተጎድቷል እና የተናገረው ነገር ደርሶበታል። ሮድሪን በተመለከተ ቁጥሮቹ በጣም የሚገርሙ ናቸው። ከማንቸስተር ሲቲ 174 ጨዋታዎችን ሜሊጉ ሮድሪ ጋር አድርጓል። 21 ጨዋታዎችን ያለ እሱ አድርጓል። 129 ጨዋታዎችን አሸንፏል እሱ ባለበት። እሱ በሌለበት ደግሞ 13 ጨዋታዎችን ከ21 13 መሸነፍ በጣም ብዙ ቁጥር ነው። አንድ አቻ ወጥቷል። ጨዋታዎች ያሸነፈባቸው ጨዋታዎች ናቸው 129 እና 13። ቁጥሮቹን ስንመለከት ወደ 8 ጨዋታዎች ተሸንፏል ማንቸስተር ሲቲ ያለ ሮድሪ። 13ቱን ከሱ ጋር ነው ያሸነፈው። 129ን ደግሞ 13ቱን ያለሱ 129ን ደግሞ ከሱ ጋር አሸንፈዋል። ትንሽ አድማጮችን ካምታታው ይቅርታል። 129 ጨዋታዎችን ከሮድሪ ጋር 13 ጨዋታዎችን ደግሞ ያለሱ አሸንፈዋል። ካደረጋቸው ጨዋታዎች አንጻር ከተመለከትን ያለሱ ያሸነፋቸው ጨዋታዎች በመቶኛ ከተመለከትን በጣም ዝቅ ያለ ነው። 19 ጨዋታዎችን ተሸንፏል ከሮድሪ ጋር። ያለ ሮድሪ ደግሞ 7 ጨዋታዎች ተሸንፏል። ይሄም ያለ ሮድሪ የሚሸነፍበትን ጨዋታ መጠን በሚገባ የሚያሳይ ነው። 74.1 በመቶ ያሸንፋል። ከሱ ጋር 61.9 በመቶ ያሸንፋል። ይሄ በጣም ግልጽ ነው ምን ያህል ወሳኝ ተጫዋች እንደሆነ ቡድን ውስጥ። ፔፕ ጋርዲዮላ ስለ ኬቪን ደብሮይነም ተናግረዋል። የኬቪን ደብሮይነ ጉዳት ረዥም ጊዜ ጉዳት የሚሆን አይመስለኝም ብሏል። ግን ለዛሬው የዋትፎርድ ጨዋታ ይመለሳል ልል አልችልም።
ለኒውካስል ጨዋታም አላውቅም ግን ብዙ አይቆይም ብዬ አስባለሁ የሚል አስተያየት ሰጥቷል። ኬቪን ደብሮይነም የቡድኑ በጣም ወሳኝ ተጫዋች ነው። ሮድሪ ተቆርጧል። እነዚህ ሁለት ተጫዋቾች የማይኖሩ ከሆነ እንዴት ሊከተል ይችላል? አዎ ብዙ አማራጮች አሉት። በጣም ምርጥ ቡድን ነው ግን ደግሞ አሁን እንግሊዝ ፕሪሚየር ሊግ የደረሰበትን ደረጃ ተመልክተናልና የሚያስፈልጉ ተጫዋቾች ናቸው። ሮድሪ ትናንትና ወደ ባርሴሎና ሲያመራ ታይቷል። ቶሎ እንዲመለስ እንመኝለታለን። የስፔን ላሊጋ 7ኛ ሳምንት ሰዓት ጀምሮ ሪያል ማድሪድ ከዲፖርቲቮ አላቬስ ጋር ይጫወታል። የስፔን ላሊጋን ሪያል ማድሪድ የጀመረበት መንገድ በብዙ ደስታ ነው። ምክንያቱም ኪሊያን ምባፔን የመሰለ በጣም አስደናቂ ተጫዋች አስፈርሟል። ኤንድሪክም ወጣቱ ብራዚላዊ ተጫዋች ከመጣበት ጊዜ ጀምሮ የተሰጠውን ደቂቃ በሚገባ እየተጠቀመ ይገኛል። ጎሎችን እያስቆጠረና በእነዚህና በሌሎች ምክንያቶች አምናም የነበረው የውድድር አመት በጣም ጥሩ ስለነበረ ደስታ ነው የነበረው። በርግጥ እስካሁን ድረስ አልተሸነፈም በላሊጋው ግን ደግሞ ባርሴሎና በተለየ መልኩ ነው ዘንድሮ የመጣው። ያደረጋቸውን 6 ጨዋታዎች በሙሉ ባርሴሎና ማሸነፍ ችሏል። በዚህም ምክንያት አንደኛ ደረጃ ላይ ነው የሚገኘው። በሁለቱ ክለቦች መካከል በሪያል ማድሪድና በባርሴሎና መካከል የአራት ነጥቦች ልዩነት ተፈጥሯል። ሁለት ጊዜ አቻ ስለወጣ ሪያል ማድሪድ ያንን ልዩነት ማጥበብ ይኖርበታል። ዛሬ ደግሞ የመጀመሪያውን እድል ያገኛል። 7ኛ ሳምንት ነው ሪያል ማድሪድ የሚጫወተው። ባርሴሎና 7ኛ ሳምንት እስኪጫወት ድረስ በሁለቱ ክለቦች መካከል ያለውን የነጥብ ልዩነት ወደ አንድ ማጥበብ ይችላል። ባርሴሎና ላይም ጫና መፍጠር የሚችል ነው። ትናንት ሪያል ቤቲስ በሜዳው በማዮርካ 2-1 ተሸንፏል። ይህንን ማንሳት ይኖርብናል። የቀድሞ የቼልሲ ተጫዋች ሎ ቼልሶ ወደ ሪያል ቤቲስ ከተመለሰ በኋላ ጎሎችን እያስቆጠረ ነው። ግን ትናንትና ጎል ቢያስቆጠረም በ7ኛው ደቂቃ ክለቡን ከሽንፈት አልታደገም። ሮድሪጌዝ እና ፈርናንዴዝ ለማዮርካ ጎል አስቆጥረው ማዮርካ 2-1 በሆነ ውጤት አሸንፏል። መሀል ላይ የትናንትናውን ጨዋታ ለማንሳት ነው። ማድሪድ ስለዚህ ይህንን የነጥብ ልዩነት ማጥበብ ይኖርበታል። 14 ነጥቦች አሉት። ከ6 ጨዋታዎች አራቱን አሸንፎ ሁለቱን ባቻ ውጤት አጠናቋል። 13 ጎሎችን አስቆጥሮ 3 ጎሎች ተቆጥረውበታል። ጥቂት ጎሎች ናቸው የተቆጠረውበት ሪያል ማድሪድ ግን አቻ 2 ጨዋታዎችን ፈጽሟል። ባርሴሎና ከ20 በላይ ጎሎችን አስቆጥሯል። 22 ጎሎችን አስቆጥሯል። 5 ጎሎች ተቆጥረውበታል። ከባርሴሎና በላይ ጎል ተቆጥረውበታል። ግን ያስቆጠራቸው ጎሎች ቁጥር በጣም ከፍ ያለ ነውና በጎል ክፍያ ባርሴሎና በ7 ይልቃል ከ ሪያል ማድሪድ። ኪሊያን ምባፔ በሊጉ አሁን 4 ጎሎችን አስቆጥሯል። 1 ጎል የሆነ ኳስ ማመቻቸት ተቀብሏል። ፍጹም ቅጣት ምትን እየመታ ስለሆነ ቪኒ ጁኒየር ጥሩ አድርጎለታል። የውድድር አመቱ ትንሽ አስቸጋሪ ሊሆን ይችል ነበር። በርግጥ ጥሩ ኳስን ከመረብ ማገናኘት አልቻለም ነበር። ተቸግሮ ነበር የተወሰነ። በርግጥ የአውሮፓ አሸናፊዎች አሸናፊ ዋንጫ ላይ አስቆጥሯል። ላሊጋው ላይ ግን ተቸግሮ ነበር። የፍጹም ቅጣት ምት ሲገኝ ለኪሊያን ምባፔ ሰጠ። ጎሎችን አስቆጥሯል። የሱ ጎል ማስቆጠር ደግሞ በደንብ ክለቡንም የሚጠቅም ነው። ጎል ማስቆጠር አንድ አጥቂ ሲጀምር ለቀጣይም በራስ መተማመኑን ከፍ ስለሚያደርግለት ማለት ነው። ቪኒ ጁኒየር 3 ጎሎችን አስቆጥሮ 2 ጎል የሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ ግን ኪሊያን ምባፔ 6 ጎሎችን አስቆጥሯል በዚህ የውድድር ዓመት ለሪያል ማድሪድ። በጣም ጥሩ የሚባል ነው። ከአትሌቲኮ ጋር እሁድ ዕለት በደርቢ ተጠባቂ ጨዋታ ይኖረዋል። 4 ሰዓት ጀምሮ ሴቪያና ሪያል ቫያዶሊድ እንደዚሁም ቫሌንሲያና ኦሳሱናም ይጫወታሉ። በኤፍኤል ዋንጫ በእንግሊዝ በ3ኛ ዙር 3:45 ጀምሮ ምሽት ማንቸስተር ሲቲ ከዋትፎርድ ጋር ይጫወታል። ሲቲ በሜዳው የሚያደርገው ጨዋታ ነው። በዛ ላይ ደግሞ ዋትፎርድ ነው የሚገጥመው። ከፕሪሚየር ሊጉ የወረደ ቡድን ነው። አስቀድሞ ሲቲ 18 ጊዜ ዋትፎርድን ማሸነፍ ችሏል። ዋትፎርድ 4 ጊዜ ነው ያሸነፈው። 3 ጨዋታዎችን ደግሞ ባቸው ውጤት አጠናቀዋል። 26ኛ ጨዋታቸውን ነው ዛሬ የሚያደርጉት። የመጨረሻ ጨዋታቸውን በፕሪሚየር ሊጉ 2022 ላይ ማንቸስተር ሲቲ 5-1 በሆነ ውጤት አሸንፏል። ያኔ ፕሪሚየር ሊጉ ላይ በነበረበት ጊዜ ጋብርኤል ጄሱስ ወደ ቀይነት ሳይለወጥ ወይም ቀዩን መለያ ከመልበሱ በፊት ውሃ ሰማያዊን ለብሶ 4 ጎሎችን ያስቆጠረበት ጨዋታ ነበረ። ማንቸስተር ሲቲ በቀላሉ ያንን ጨዋታ እንደሚያሸንፍ ይጠበቃል። በእርግጥ ሁለተኛ ዲቪዚዮን ላይ ያሉትም ክለቦች በእንግሊዝ በጣም አደገኛ መሆናቸውን ተመልክተናልና የእግር ኳስ አይታወቅም። ግን ደግሞ በቅድመ ግምት ማንቸስተር ሲቲ ሊያሸንፍ እንደሚችል በደንብ መገመት ይቻላል። 3:45 በተመሳሳይ ቼልሲ እና ባህሮ ይጫወታሉ። ማሬስካ ቋሚ 11 ቀይረው እንደሚገቡ ይጠበቃል። ብዙ አማራጭ አላቸው። የተጫዋች ችግር የለበትም። የተትረፈረፉ ናቸው። እንደውም በርካታ ተጫዋቾች አምና በቋሚነት ሲሰለፉ የነበሩ ተጫዋቾችን ጨምሮ ከስብስቡ ውጪ ማድረግ ስለነበረበት ብዙ ተጫዋቾች ስለነበሩ
ውጭ አድርጓቸዋልና እነዚህ ተጫዋቾች የውሰት ግሩፕ ስብስብ ተብለው ይጠራሉ። እንደው በውስጥ በርከት ማለት ተፈረ በርከት ያሉ ናቸው፣ ለውሰት የተዘጋጁ ናቸው ሌሎች ክለቦች እንዲመጡ። ግን በመጨረሻ ቀናት የቻሉትን ለሌሎች ክለቦች ያሳልፈው ሰጡና የሚቆዩት እዛው ቆይተዋል። አዲሱ ነገር ግን ቤን ቺልዌልን በተመለከተ ቼልሲና አሰልጣኝ ማሬስካ ለውጥ አድርገዋል። ወደ ስብስቡ ተካቷል። ከዋና ቡድን ጋር ለመመድ እያደረገ ነው። በዛሬው ጨዋታ ላይ የሚመጫወት እድል ሊኖረው ይችላል እና የዚህን ተጫዋች መቀነሱ በራሱ በጣም አስገራሚ ነበረ። በእርግጥ ጉዳት በተደጋጋሚ የሚደርስበት ወይም የሚያጋጥመው ተጫዋች ነው። ግን እንዲህ ሙሉ በሙሉ ቼልሲ ማስወጣቱ በጣም የሚገርም ነበረ። ዛሬ አካተውታል። ሌላኛው ጨዋታ 4 ሰዓት ጀምሮ የሚደረግ ነው። አስቶን ቪላ ከሜዳ ውጭ የሚያደርገው ጨዋታ ነው። ዌይከም ወንደረርስ ጋር ይጫወታል። ቪላ በጣም በአስደናቂ አቋም ላይ ነው የሚገኘው። በአርሰናል ብቻ ነው በዚህ የውድድር ዓመት የተሸነፈው፣ 2-0 የተሸነፈበት ጨዋታ ነው። ከዛ ውጪ በአውሮፓ ቻምፒየንስ ሊግ ከዓመታት በኋላ ተመልሶ በጣም አስደናቂ ጅምር ነው ያደረገው። በእንግሊዝ ፕሪሚየር ሊግ ከ5 ጨዋታዎች 4ቱን አሸንፏል። ከአርሰናል ውጭ ያሉ 4ቱን ማሸነፍ የቻለ በጣም ግሩም ክለብ ነው። ከዌካምፕ ጋር ከዚህ አስቀድሞ 5 ጨዋታዎችን አድርጎ 3ቱን አሸንፎ 2ቱን ባቻ ውጤት አጠናቋል እና ዛሬም 4ኛ ጨዋታን ከዚህ ክለብ ጋር የማሸነፍ እድል ይኖረዋል። ሌላኛው ሌስተር ሲቲ 3:45 ጀምሮ ከዋልሳል ጋር የሚያደርገው ጨዋታ ነው። እነዚህ ጨዋታዎች ይደረጋሉ በስፔንና በእንግሊዝ ተጠባቂ ጨዋታዎች ናቸው። ወደ ሌሎች መረጃዎቻችን ስናልፍ ስካይ ስፖርት ትናንትና አርሊንግ ብራውት ሃላንድን በተመለከተ አንድ መረጃ ይዞ ወጥቷል። ከአርሰናል ጋር በነበረ ጨዋታ ቅድም እንዳልኩት በጣም ብዙ ውዝግብ ነበረ። አርሰናል ትሮሳር በቀይም በሁለተኛ ቢጫ በቀይ ካርድ መውጣት አልነበረበትም የሚል የአርሰናል ደጋፊዎች ብዙ ቅሬታ አላቸው። ዋነኛ ምክንያታቸው በእርግጥ በዚህ የውድድር ዓመት አንድ ተጫዋች ጨዋታን የሚያዘገይ ከሆነ ልክ ዳኛ ፊሽካ ከነፉ በኋላ ካስቆሙ በኋላ በፍጥነት ተቃራኒ ቡድን ሊጀምር ሲል አንዱ ቡድን ጨዋታውን የሚያዘገይ ነገር በጨዋታው ላይ ካደረገ ቢጫ ካርድ ይመለከታል ተጫዋቹ። በተደጋጋሚ ተመልክተናል። የማንችስተርም ሌሎችም ተጫዋቾችን ተመልክተናል በዚህ የውድድር ዓመት በፍጥነት ነው። ይህም የተደረገበት ምክንያት ብዙ ደቂቃዎች በፕሪሚየር ሊጉ እየባከኑ ስለሆነ በሰዓት ማባከን ያንን ለመቀነስም አንደኛው ምክንያት ነው። ሁለተኛ ደግሞ መልሶ ማጥቃትን በፍጥነት አንድ ቡድን ጨዋታን ለማስጀመር የሚያደርገውን ሂደት ስለሚያስተጓጉል ነው ቢጫ ካርድ የሚመለከተው። ያንን ለመከላከል በማሰብ ነው እንደዚህ የተደረገው። ትሮሳ ግን ፊሽካው ከተነፋ በኋላ ኳሱን እስኪመታ ድረስ በፍጥነት አክሽን ውስጥ ስለነበረ አንድ ተጫዋች ሰውነቱን ለሆነ ነገር ካዘጋጀ በኋላ ቢሰማ እንዴት ነው ሊያቆም የሚችለው? የብዙዎች ጥያቄ አሁን ይሄን ነው። ድምፁ የፊሽካው ድምፅ ከተሰማበትና እሱ ኳሱን የመታበት መሀል ያለው ሰከንድ በጣም ትንሽ ነው እና ሊታገሱት ይችሉ ነበረ፣ ሊያልፉት ይችሉ ነበረ። ትክክለኛ ውሳኔ አይደለም። በዛ ላይ ደግሞ በጣም ትልቅ ጨዋታ ነው እና በዚህ ሁኔታ ማድረግ አልነበረባቸውም የሚል አስተያየት ነው ከአርሰናል ደጋፊዎች የሚሰጠው። ደጋፊዎች ብቻ ሳይሆኑ እንደዚህ አይነት አስተያየት ሌሎች ስፖርት ተንታኞች የሚሰጣሉ። ግን ደግሞ ህግ ህግ ነው እና መተግበር አለበት ብለው የሚከራከሩ በዛ ነው ያክል አሉ። ሁለተኛው ቅድም ያነሳሁት ነው፣ በአርሰናል በኩል ሁለቱም ጎሎች ሲቆጠሩ ስህተት ተሰርቷል በሚል ሲቲዎች የሚያነሱት ነው። የመጨረሻው ግን አርሊንግ ብራውት ሆላንድ በእለቱ ያደረገው ተግባር ነው። ጆን ስቶንስ ጎሉን ሲያስቆጥር ኳሱን ከመረብ ውስጥ አውጥቶ በእለቱ ሲቀናቀነው የነበረው ጋብርኤል ማጋላሽ ላይ ኳሱን ወርውሮ መጥቶት በፍጥነት እየሮጠ ሄዷል። ከዛ ከቶማስ ፓርቲ ጋር ተጋጭቷል። ከሌሎችም ተጫዋቾች ጋር ሲጋጭ ነበረ። ከአሰልጣኝ ሚኬል አርቴታን እንደዚሁ ሲናገር ነበረ። ከገብርኤል ጄሱስ ጋርም ግጭት ውስጥ ነበረና እነዚህን ጉዳዮች በተመለከተ በተለይ ጨዋታው ላይ የነበረውን ሂደት በተመለከተ ኤፍኤው ከጨዋታውን በኋላ ተመልክቶ ቅጣት ሊጥልበት ይችላል የሚል መረጃ ነበረ። ግን ትናንትና ኤፍኤው ይህንን እንደማያደርግ ተረጋግጧል። የኤፍኤው ምክንያት እዚያው በቫር ታይቷል። ጉዳዩ በቫር ከታየ በኋላ ለቅጣት የሚዳርገው አለመሆኑ ተረጋግጧል። ስለዚህ በድጋሚ መታየት አይገባውም የሚል ነው። ጆን ብሩክስ ነበሩ ያንን ጉዳይ ሲመለከቱ የነበሩት። ስለዚህ ቀይ ካርድ እንደማነው ቅጣት አይጠብቀውም ማለት ነው። ከዛ በኋላ ይህ ተረጋግጧል። ማርክ አንድሬ ቴርስቴገን ለረዥም ወራት ከሜዳ እንደሚርቅ ተረጋግጧል። እሱም የውድድር ዓመቱን በሙሉ ላይ መለስ የሚችልበት እድል አለ። ባርሴሎና አላሳውቅም፣ ግን ደግሞ ፋብሪዚዮ ሮማኑን ጨምሮ አንዳንድ መረጃዎች ከ7-8 ወራት ድረስ ከሜዳ ይርቃል የሚል መረጃ ይዘው ወጥተዋል እና ትናንትና ነበረ የቀዶ ሕክምና እንደሚያደርግ መረጃ ወጥቶ የነበረው። ዛሬ አዲስ መረጃ አልተመለከትኩም።
ስለዚህ እንተጫዋች ባርሴሎና የሚያጣው ከሆነ ትልቅ እጦት ነው ሊሆን የሚችለው 289 ጨዋታዎችን ለክለቡ በማድረግ በክለቡ ግብ ጠባቂዎች ታሪክ ሶስተኛ ደረጃ ላይ ብዙ ጨዋታዎችን በማድረግ የሚቀመጥ ግሩም ተጫዋች ስለሆነ አንቸሎቲ ትናንትና የዛሬው ጨዋታ ላይ የሚሰለፉ ተጫዋቾችን ቀጣይ እሁድ ከአትሌቲኮ ማድሪድ ጋር የሚጫወቱ ተጫዋቾችንም በተመለከተ ጋዜጣዊ መግለጫ ላይ ተናግረዋል። ጥሩ ነገር ካማቪንጋ ይመለሳል ለዛሬው ጨዋታ አይመለስም ግን ደግሞ ለቀጣይ ጨዋታ እንደሚደርስ ለእሁዱ አትሌቲኮ ማድሪድ ጨዋታ እንደሚደርስ ተናግረዋል። ፌርላንድ ሜንዲም ውሉን ማደሱን እስከ 2027 የሶስት አመታት ውል ማደሱን ተናግረዋል። ማሬስካ ማሎጉስቶ ይመለሳል ለጨዋታ ዝግጁ ሆኗል ብለዋል። ለዛሬው ጨዋታ የኤፍኤል ዋንጫ ቼልሲ በሚያደርገው ጨዋታ ላይ በከባሮ ጋር በሜዳው ስታንፎርድ ብሪጅ በሚያደርገው ጨዋታ ላይ እንደሚመለስ ተረጋግጧል። ሮሚዮ ላቪያ ለዛሬው ጨዋታ ገና ነው ብሏል አይደርስም ለዛሬው ጨዋታ ግን ደግሞ ቀጣይ ቅዳሜ በፕሪሚየር ሊጉ ከብራይተን ጋር ለሚደረግ ጨዋታ ይደርሳል ብለዋል። እና የዚህም ተጫዋች መመለስ በጣም ጥሩ ዜና ነው ለቼልሲ ምክንያቱ ደግሞ ቼልሲ አሁን በጣም ጥሩ አቋም ላይ ነው የሚገኘው። ባለፈው ሳምንትም ዌስትሃም ዩናይትድን 3-0 በሆነ ውጤት አሸንፏል። እዛ ጠንካራ ቡድን ላይ እንደ ማሎ ጉስቶን የመሰሉ በተለይ ማጥቃቱ ላይ ትልቅ ተሳትፎ የሚያደርጉ ተጫዋቾች መመለሳቸው ትልቅ ዜና ይሆናል ለማንቸስተር ሲቲ። በመጨረሻም ማርካ አንድ መረጃ ይዞ ወጥቷል። የቀጣዩን የባለንዶር አሸናፊ በተመለከተ የሪያል ማድሪዱ ቪኒ ጁኒየር የሚያሸንፍበት እድል ከፍተኛ መሆኑን ነው የማርካ መረጃ የሚያመለክተው። እንደውም የባለንዶሩን ሽልማቱን ዋንጫውን በእጁ አስይዞ ነው በፎቶሾፕ ሰርቶ ይዞ የወጣውና ትልቅ ግምት ለቪኒ ጁኒየር ነው የሚሰጠው ምንም ጥርጥር የለውም። ግን ሮድሪ፣ ቤሊንግሃም ሌሎችም ተጫዋቾች ለዚህ ዋንጫ ተገማቾች ናቸው። እንመለሳለን ዘንድሮ አዲስ ሰው ያሳየናል ማለት ነው ባለንዶሩ በትክክል። በዚህ ሳምንት ያው ከማንቸስተር ሲቲ ጋር ታላቁን ጨዋታ ባቸው ውጤት ካጠናቀቀ በኋላ ምናልባት ከጉዳት ጋር በተያያዘ ጁሪያን ቲምበር እና ሪካርዶ ካላፊዮሪ ተቀይረው ስለወጡ ብዙዎች ተጎድተው ይሆን የሚል ስጋት ገብቷቸው ነበረ። ሁለቱም ተጫዋቾች በጉዳት ምክንያት አይደለም ጆሪያን ቲምበር ከጉዳት አመት ሙሉ ተጎድቶ ስለተመለሰ ያው ክረምት ላይ የተወሰነ ጨዋታ የቅድመ ውድድር ጨዋታ አምልጦታል ሪስክ ላለመውሰድ በሚል አርሴናል አርቴታም አስቀምጠውት ነበርና ከኢንተርናሽናል ብሬክ መልስ ግን ወሳኝ ሶስት ጨዋታዎች ነበሩ። እነዚህ ጨዋታዎች ተጫውቷል። በቋሚነት ነው ሲያሰልፎ የነበረው በደንብ የሚያምኑ ተጫዋች ስለሆነ ማለት ነው። በሰሜን ለንደን ከቶተናም ጋር፣ ቤርጋሞ ላይ ከአታላንታ፣ እንደዚሁም ደግሞ ኢቲአር ላይ ከማንቸስተር ሲቲ ጋር ከባድ ጨዋታዎች ናቸው ተሰልፎ ስለነበረ የመጨረሻ ደቂቃዎችን ያው ከድካም ጋርም ከጉዳትም ስለተመለሰ መጨረስ ስላልቻለ ነው ተቀይሮ በስኬሊ በሌዊስ ስኬሊ ተቀይሮ የወጣው እንጂ ለነገው ጨዋታ ከቦልተን ጋር ለሚደረገው ጨዋታ እንደሚደርስ የተረጋገጠ ነው። ትናንትና እንደዚህ አይነት መረጃዎች ወጥተዋል። ሪካርዶ ካላፊዮሪንም በተመለከተ 74ኛው ደቂቃ ላይ በኪቪዮር ተቀይሮ ወጥቷል። ይህ ተጫዋች የመጀመሪያ ጎሉን አስቆጥሯል በመጀመሪያ ቋሚ ሆኖ በጀመረበት ጨዋታ። ግን ደግሞ በጣም አስፈላጊ ስለነበረ ለዚህ ጨዋታ ነው እንጂ አርቴታ ያስገባው ወደ ሙሉ የአካል ብቃቱ 100% ፊት አልነበረም ለጨዋታው። ስለዚህ ተቀይሮ መውጣት ነበረበት። ለዛ ነው አርሰናል ይህንን ተጫዋች መጠቀም ከፈለገ ሚኬል አርቴታ ባት ይችላል። ስለ ዳኝነቱም ምን ትላላችሁ? ከትናንት ጀምሮ በሁለቱም ክለቦች በኩል ሲቀርቡ የነበሩ ቅሬታዎችን ስናነሳ ነበረ። በአርሰናል በኩል ትሮሳ እንዴት በቀይ ካርድ ይወጣል በሁለተኛ ቢጫ ማግኘት አልነበረበትም የሚል ነው። አርቴታም እዛው ሜዳ ላይ ብስጭቱን ሲገልጽ ነበረ። ከማንቸስተር ሲቲ በኩል ደግሞ አምበሉ ካይል ዎከር ዳኛው ከጠሩን በኋላ ሁለታችንንም የአርሰናሉን አምበል ቡካዮ ሳካ ነበረ ከጠሩን በኋላ እሳቸው ጠርተውን እኔ ወደ ቦታዬ ሳልመለስ ቦታዬን ሳልይዝ በፊት ጨዋታው እንዲጀምር ተደርጎ ኳሱ ለማርቲኔሊ ተሰጠ፣ ማርቲኔሊ ለካላፊዮሪ፣ ከዛ ጎሉ ተቆጠረ። በዚህ መንገድ ነው ጎሉ የተቆጠረብን፣ ትክክል አይደለም፣ ፍትሃዊ አይደለም የሚል ሁለት እሱም በርናንዶ ሲልቫም ተናግረዋል። ሁለተኛውም ጎል ሲቆጠር ደግሞ ግብ ጠባቂያችን ኤደርሰን ሞራይስን ከልለው ብሎክ አድርገውታል ወደ ኳሱ ጋር እንዳይሄድ። በርናንዶ ሲልቫ ነው ይሄንን ያለው። በሲቲም በኩል ቅሬታ አለ፣ በአርሰናል በኩልም ቅሬታ አለ። ግን በትሮሳ በቀይ ካርድ ከወጣ በኋላ ሁለተኛውን አጋማሽ በኢቲሃድ ከማንቸስተር ሲቲ ጋር በአስር ተጫዋች በዛ መልኩ አርሰናል መጫወቱ በጣም መከላከሉ ላይ አስደናቂ ቡድን መሆኑን የሚያሳይ ነው። አንዳንድ ቁጥሮች ከ2004-05 ያ በጣም አስደናቂ ከሆነው ጆዜ ሞሪኒዮ ቼልሲ በላይ ቁጥር 2004 ላይ በመከላከሉና በጣም አስደናቂ መከላከል እያደረገ ይገኛል። የኢትዮጵያ ፕሪሚየር ሊግ ዘንድሮ በርካታ ክለቦች 19 ክለቦች ይሳተፉበታል። የሚወርዱትም ክለቦች በርከት ይላሉ ማለት ነው። በሚቀጥለው ዓመት ሁለት ክለቦች ስለሆነ የሚጨመሩት። የመጀመሪያ ሳምንት ተጀምሯል። ሁለት የመጨረሻ ጨዋታዎች ደግሞ ትናንትና በድሬዳዋ ስቴዲየም ተደርገዋል።
መጀመሪያ አስቀድሞ የተደረገው 10 ሰዓት የተጀመረው ጨዋታ ሱል ሽራዳማ ከተማን 3-2 ያሸነፈበት ጨዋታ ነው። ያልተጠበቀ ውጤት የተመዘገበበት ጨዋታ ነው። ከአራት አመታት በኋላ ነው ሱል ሽረ ወደ ኢትዮጵያ ፕሪሚየር ሊግ የተመለሰው። ግን ደግሞ ትናንትና አምና ጠንካራ ተፎካካሪ የሆነው አዳማ ከተማን 3-2 በሆነ ውጤት አሸንፏል። ለሱል ሽረ አሌክስ ኪታታ በ27ኛው ደቂቃ፣ ላዛር አድማሱ በ57ኛው እና ኤልያስ አህመድ በ86ኛው ደቂቃ ጎሎችን አስቆጥሯል። የኤልያስ ጎል በፍጹም ቅጣት ምት የተገኘ ነው። ለአዳማ ከተማ ደግሞ ነቢል ኑሪ በ12ኛው ደቂቃ እና ቢኒያም አይተን በ88ኛው ደቂቃ እሱም በፍጹም ቅጣት ምት ነው ያስቆጠረው። በሁለት ደቂቃ ልዩነት የተቆጠሩ ጎሎች ናቸው የመጨረሻዎቹ ጎሎች። ሱል ሽረ አሸናፊ ሆኗል፣ በድል ጀምሯል። በጣም ትልቅ ውጤት ነው። በአዲስ መልክ ነው ቡድኑን በድጋሚ ገንብቶ ወደ ኢትዮጵያ ፕሪሚየር ሊግ የተመለሰው። በዋናነት ከረዥም ጊዜ በኋላ ስለመጡ እነዚህ ክለቦች ምናልባት እንደ ቡድናቸው እንደገነቡበት መጠን እቅዳቸውን ሊያስቀምጡ ይችላሉ። በዋናነት ግን ሁልጊዜ ከታች የሚመጡ ወይም ደግሞ እንደዚህ ከፕሪሚየር ሊግ ቆይተው የሚመጡ ክለቦች በታሪክ አጋጣሚ የሚመጡ ክለቦች በፕሪሚየር ሊጉ መቆየት ዋነኛ አላማቸው ነው ሊሆን የሚችለው። ከዛ በኋላ በሚቀጥሉት አመታት ዋንጫውን የመውሰድ ሌሎችም እቅዶች፣ ፕላኖች ይኖሯቸዋል። ለሱል ሽረ በዚህ መንገድ መጀመሩ በጣም አስገራሚ ነው፣ ከተመለሰ በኋላ ማለት ነው። ሌላኛው ጨዋታ ሲዳማ ቡናና ሀዋሳ ከተማ ያደረጉት ጨዋታ ነው። የወንድማማቾች ደርቢ፣ ሮዶዋ ደርቢ ይሉታል። በጣም ሁልጊዜ ፍክክር ያለበት ነው። በሀዋሳ ከተማ የሚገኙ ሁለት ክለቦች የሚያደርጉት ጨዋታ ስለሆነ ተባረክ ሄፋሞ በ42ኛው ደቂቃ ባስቆጠራት ጎል ሀዋሳ ከተማ 1-0 በሆነ ውጤት ሲዳማ ቡናን አሸንፏል። ሁለተኛ ሳምንት ላይ ደግሞ ረቡዕ መድን ከአርባ ምንጭ 10 ሰዓት ጀምሮ ይጫወታል። መድን አምና ሁለተኛ ግማሽ የመጨረሻ ጨዋታዎች ላይ በደንብ የተነቃቃ ቡድን ነው። አርባ ምንጭ ከተማ ደግሞ ወደ ኢትዮጵያ ፕሪሚየር ሊግ ዳግም የተመለሰ ቡድን ስለሆነ ጠንካራ ፉክክር እንደሚደረግ ይጠበቃል። ወልቂጤ ከተማ ከኢትዮጵያ ንግድ ባንክ ከአምናው ሻምፒዮን የከተማ ጉዳይ ብዙ መናገሪያ እንዳለው ይታወቃል። የመጀመሪያው ጨዋታ ላይ አልተወተም፣ በፎርፌ ነው ለመቻል የተሰጠው። በዚህኛው ጨዋታስ ቀጣይ እንመለከታለን። 1 ሰዓት ጀምሮ የሚደረግ ጨዋታ ነው። ሐሙስ ፋሲል ከነማና መቀለ ሰባ እንደርታ 10 ሰዓት ጀምሮ የሚያደርጉት ጨዋታ ይጠበቃል። 1 ሰዓት ምሽት ኢትዮጵያ ቡና ከኢትዮ ኤሌክትሪክ። በዚህ ሳምንት አራፊው ቡድን ሀዲያ ሆሳና ነው። 19 ክለቦች ስለሆኑ አንዱ በአንድ ሳምንት ውስጥ ያርፋል። ያው ከሐሙስ በኋላም ያሉ ጨዋታዎች ይኖራሉ፣ ግን የቅርቦቹን ሁለቱን እንደዚሁ አስታወስናችሁ። ሄኖክ አዱኛ ወደ ግብጽ አምርቷል። ለሐራስል ሁዶድ መፈረሙን ወኪሉ አስታውቋል። የሁለት ዓመታት ውል ነው ያሰረው። ሀላባ፣ ድሬዳዋ ከተማ፣ ጅማ አባጅፋር፣ በተለይ ከጅማ አባጅፋር ጋር ዋንጫ ማሸነፍ ችሏል። ያለፉትን 6 ዓመታት ደግሞ በቅዱስ ጊዮርጊስ ቤት ውስጥ ነው ያሳለፈው። በኢትዮጵያ ፕሪሚየር ሊግ ለዓመታት በወጣ አቋም ከዘለቁ ያው እንደ ፕሪሚየር ሊጉ ደረጃ በወጣ አቋም ከዘለቁ ተጫዋቾች መካከል አንደኛው ይመስለኛል። በእኔ እምነት ወደ ግብጽ አምርቷል ሄኖክ። የዝውውር መረጃዎችም አሉ። የጸደቁ የዝውውር መረጃዎች ትናንትና የኢትዮጵያ እግር ኳስ ፌዴሬሽን በፌስቡክ ገጹ ላይ ያሳወቃቸው ናቸው። አዳማ ከተማ ኃይለ ሚካኤል፣ አደፍርስ፣ ናትናኤል ተፈራ፣ ሙሴ ካባላ፣ ዳግም ተፈራም፣ ስንታየው መንግስቱና አሜ መሐመድን ውል አስሯል። በአሰልጣኞች ደግሞ ዋና አሰልጣኝ አብዲ ቡሊ፣ በረዳት አሰልጣኝ ብርሃኑ ቃሲም እና ሳሙኤል አበራ፣ በግብ ጠባቂ አሰልጣኝ ደግሞ መስፍን ነጋሽን ቀጥሯል። ትናንትና በመጀመሪያ ጨዋታ አዳማ ከተማ በሱል ሽረ ተሸንፎ ነው የጀመረው። ቀጣይ ጨዋታዎች ለአዳማ ከተማ ወሳኝ ናቸው።